ኢትዮጵያን ጨምሮ በአፍሪካ ቀንድ ያሉ ሀገራት አስጊ የድርቅ ሁኔታዎችን ያስተናገዱ መሆኑን ዘ ኢንዲፔንደንት ጋዜጣ አንድ የሳተላይት ምስል አስደግፎ ዛሬ ባወጣው ዘገባ ገለጸ። ዘ ኢንዲፔንደንት ይዞ ባወጣው በዚህ መረጃው እንደመለከተው ከሆነ በአፍሪካ ቀንድ ሀገራት ከፍተኛውን የድርቅ ሁኔታ እየታየ መሆኑንና በሳተላይት ምስሉ ላይ እንደምትመለከቱት በኢትዮጵያ በሶማሌ ክልል የሚገኘው የጎዲ አካባቢ አሁን ላይ ከፍተኛ የውሃ እጥረት እያስተናገደ እንደሚገኝ ነው የጠቆመው። በዚህ ድርቅ የተነሳም በሶማሌ ክልል በርካታ ሰብሎች መውደማቸውና የቤት እንስሳቶችም ለሞት እየተዳረጉ ስለመሆኑም ተገልጿል። የዓለም የምግብ ድርጅት ባወጣው መረጃ መሰረትም አሁን ላይ በአፍሪካ ቀንድ ሀገራት 14 ሚሊዮን ሰዎች ለድርቅ መጋለጣቸውን አስታውሶ ለአደጋው በቂ የሆነ ትኩረት ካልተሰጠውም እስከ ያዝነው ዓመት መጨረሻ የችግሩ ሰለባዎች ቁጥር ወደ 20 ሚሊዮን ከፍ እንደሚል ጠቁሟል። በመረጃው መሰረት በኢትዮጵያም 7.2 ሚሊዮን የሚገመቱ ዜጎች የምግብ እጥረት ስጋት ላይ መሆናቸው የተጠቀሰ ሲሆን አሁን በአፍሪካ ቀንድ አጋጥሟል የተባለው ድርቅም ካለፉት 40 ዓመታት ወዲህ የከፋው ነው ብሏል። ዘገባው ረዴት ሸቱ ነች ያጠናቀረችው። የኢትዮጵያ ንግድ ባንክ ለ2014-15 የምርት ዘመን ለአፈር ማዳበሪያ ግዢ ከ50 ቢሊዮን ብር በላይ ወጪ ማድረጉን አስታውቋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ባንኩ ከሩሲያና ዩክሬን ጦርነት በፊት 700 ዶላር ይሸጥ የነበረው የአንድ ቶን የአፈር ማዳበሪያ ዋጋ ጦርነቱ እንደተጀመረ ከእጥፍ በላይ መጨመሩን ጠቁመዋል። ባንኩ ከፍተኛ ገንዘብ ወጪ ከሚያደርግባቸው ዘርፎች አንዱ ግብርና መሆኑን የሚጠቅሱት ፕሬዝዳንቱ የአፈር ማዳበሪያ ግዢ ትልቅ ድርሻ እንደሚይዝና የአፈር ማዳበሪያ አቅራቢ ሀገራት እንደ ከዚህ ቀደሙ በዱቤ ለመሸጥ አለመፈለጋቸው ትልቅ ፈተና ነበር ያሉ ሲሆን ባለፈው ዓመት በዱቤ የተገዛው የአፈር ማዳበሪያ ዕዳ በሚከፈልበት በዚህ ወቅት የማዳበሪያ ዋጋ እጅግ መናሩ ደግሞ ችግሩን ውስብስብ ያደርገዋል ሲሉ የባንኩ ፕሬዝዳንት ለኢዜአ ገልጸዋል። የቆቃ ኃይል ማመንጫ በበጀት ዓመቱ ለማመንጨት የያዘውን 128 ጊጋዋት ሰዓት ኢነርጂ ለማሳካት እየሰራ ነው ተብሏል። በመጠናቀቅ ላይ ባለው የ2014 በጀት ዓመት የኤሌክትሪክ ኃይል ማመንጫ ጣቢያው በተደረገለት የቴክኒክ ገዛ መሰረት የሚጠበቅበትን 118 ጊጋዋት ሰዓት ኢነርጂ ኃይል በእቅዱ መሰረት እያመነጨ መሆኑ ተገልጿል። ጣቢያው በቀጣይ ወርም 10 ጊጋዋት ሰዓት ኢነርጂ ለማምረት የሚያስችለው የውሃ መጠን በግድቡ ውስጥ እንደሚገኝ የተገለጸ ሲሆን ግድቡ ዓመቱን ሙሉ ኃይል ለማመንጨት የሚያስችለውን ውሃ ከሰኔ እስከ መስከረም ባሉት የዝናብ ወራቶች መያዝ እንደሚጀምር ነው የተገለጸው። ከዛሬ 62 ዓመት በፊት 110 ጊጋዋት ሰዓት ኢነርጂ በማመንጨት ወደ ስራ ገብቷል የተባለው የቆቃ ኃይል ማመንጫ በታችኛው የአዋሽ ተፋሰስ ከ60 እስከ 70 ሄክታር መሬት በመስኖ የሚለማ መሆኑን ከኢትዮጵያ ኤሌክትሪክ ኃይል ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። በኢትዮጵያ የአረብኛ ቋንቋ ሚዲያ አለመስፋፋት ሀገሪቷ ከአረብ ሀገራት ጋር ለምታደርገው ዲፕሎማሲያዊና ማህበራዊ እንቅስቃሴ እንከን እየፈጠረ እንደሆነ ተገልጿል። ይህ የተገለጸው ከኢድ እስከ ኢድ የመጀመሪያው ምዕራፍ ማጠቃለያ የዲያስፖራ ፐብሊክ ዲፕሎማሲና የአረብኛ ሚዲያዎች ሚና በሚል ርዕስ በተዘጋጀ የውይይት መድረክ ላይ ሲሆን ኢትዮጵያውያን በተለያዩ የዓለም ክፍሎች በአረብኛ ቋንቋ ያደርጓቸው የነበረውን ንቅናቄዎችን የሚያሳይ ዘጋቢ ፊልምም ቀርቧል። ከኢድ እስከ ኢድ ወደ ሀገር ቤት ጉዞ የታሰበለትን ዓላማ ያሳካ ነበር ያሉት የዲያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እድሪስ ኢትዮጵያ አፍሪካ ህብረትና የተለያዩ ዲፕሎማቶች መቀመጫ ከመሆኑ አንጻር ይህ ዘርፍ መስፋፋቱ ለሀገሪቷ ዘርፈ ብዙ ጥቅም ያስገኝላታልም ብለዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ እድሪስ በበኩላቸው በኢትዮጵያ ላይ የሚሰሩ የአረብኛ ቋንቋ ሚዲያዎች ብሔራዊ ጥቅምን ለማስጠበቅ አይነተኛ ሚና አላቸው ያሉ ሲሆን ጉዳዩን በፖሊሲ በመደገፍ በስፋት ሊሰራበት እንደሚገባም ጠቁመዋል። በመድረኩም በተለያዩ አረብ ሀገራት የሚገኙ ኢትዮጵያውያን የሰሯቸውን ዲፕሎማሲያዊ ስራዎችን የሚያሳይ የፎቶ አውደ ርዕይ ለእይታ ቀርቧል ሲል የዘገበው ባልደረባችን ሳሚ በላይ ነው። 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት በአዲስ አበባ ኤግዚቢሽን ማዕከል ለአምስት ተከታታይ ቀናት ሊካሄድ መሆኑ ተነግሯል። በኮቪድ-19 ወረርሽኝ ሳቢያ ለሁለት ዓመት ሳይካሄድ የቆየው የንግድ ትርኢቱ የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ቃል የሚካሄድ ሲሆን ከ200 በላይ የአገር ውስጥ ኢንተርፕራይዞችና የውጭ ኩባንያዎች ምርትና አገልግሎታቸውን ይዘው ይቀርባሉ ተብሏል። የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በመተባበር ያዘጋጀው የንግድ ትርኢቱ ከግንቦት 25 እስከ 29 ቀን 2014 ዓ.ም ድረስ የሚካሄድ ሲሆን ከንግድ ትርኢቱ ጎን ለጎንም የውይይት መድረክ መሰናዳቱን አዘጋጆቹ አመልክተዋል። ዜናው የሪፖርተራችን የታምራዊት ወልዱ ነው።